እንግዲህ ተመልካቾቻችን የደብረ ታቦር ዩኒቨርሲቲ የዛሬ ዕለት የምረቃ ስነ ስርዓቱን የተከታተላችሁት ይመስላል። አሁን ደግሞ የተመራቂዎችን እና የወላጆችን ሀሳብ የምናቀርብበት ጊዜ ነው። አሁን ከጥጌም የዚህን ዓመት የደብረ ታቦር ዩኒቨርሲቲን ዋንጫ ከወሰደው ተስፋውን አድማሱ ጋር ቆይታ እናደርጋለን። ተከታተሉን። እንኳን ደስ ያለ ተስፋውን። አመሰግናለሁ። እንኳን አብሮ ደስ አለን። እስኪ እንግዲህ አንተ ለዋንጫም በቅታል ሌሎች ሜዳሊያዎችንም ወስደሃልና እንደው በቆይታ የደብረ ታቦር ዩኒቨርሲቲ የመማር ማስተማር ሂደቱ ምን ይመስል ነበር የሚለውን አጠር አድርገ። በጣም ደስ ይላል። ደብረ ታቦር ዩኒቨርሲቲ ኢትዮጵያ ውስጥ ካሉ ጥረቱን ከጠበቁ ዩኒቨርሲቲዎች አንዱ ነው። ከትምህርት አስተጣጥ ካለን ከዳንነታችን ጥባቃ የተነሳ በብዙ አቅጣጫ ብናየው ግቢው በጣም ሴፍ የሆነ ግቢ ነው ለመማር ማስተማር። በአስቸጋሪ ወቅቶች እንኳን ጥረቱን ያልቀነሰ ትምህርት ሲሰጡን ነበሩ። ከግቢው ከጥበቃዎቹ አንስተን እስከ ፕሬዚዳንቱ በምናይበት ጊዜ እያንዳንዳቸው እንደ ወላጆቻቸው ነው የሚያንከባክቡን። ምናልባት እንግዲህ ወደ ስራው አለም ሲገባ ሀገርንም ህዝብንም ከማገልገል አንጻር በጣም ደስ ይላል። አገሬ ውስጥ በየትኛውም አቅጣጫ በየትኛውም ሁኔታ የትም ቦታ ቢሆን አገሬን ይጠቅማል በሚለው በተማርኩት ሙያዬ በተረዳሁት እውቀት ልክ አገለግላታለሁ ብዬ አምናለሁ። እንግዲህ አመሰግናለሁ በድጋሚ። በጣም አመሰግናለሁ። ስሜ ዶክተር ብክታዊት ከበደ ይባላል። ቆይታችን የነበረው በጣም አሪፍ ነው የነበረው። ብዙ ውጣ ውረዶችን አሳልፈን ነበረ፣ ግን ያ እንድንጠነክር እንድንበረታ ያደረገን ነበረ። ስለዚህ በጣም ደስተኞች ነን። ለዚህ ስላበቁን ደግሞ በዚህ ናጋጎሜ ለቆሙት እናትና አባቴ ለመላ ቤተሰቦቼ በጣም ትልቅ ክብርና ምስጋና ሰጣለሁ። መጀመሪያ ደግሞ ለፈጣሪ። እስካሁን ድረስ እንግዲህ እያገለገልን ይሆናል። ይሄ ትልቅ ምሳሌ ነው። ይሄ መሰረት ነው። ይህን መሰረት ይዘን የበለጠ ማገልገል ነው። ማህበረሰቡን፣ አካባቢውን፣ ምኑን በሁሉም ደረጃ በብቃት ባላን አቅም እርዳታ መስጠት ማለት ነው። መጀመሪያ ለዚህ ላደረሳት ለፈጣሪ ለእግዚአብሔር አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ ልጄ ላኮራችን ለብሩክታዊት ከበደ አመሰግናለሁ። እኔ የዘንድሮ የሕክምና ትምህርት ቤት ተመራቂ ሐኪም ነኝ። ዶክተር ጽዮን ላኒዮስ እባላለሁ። ያው 7 ዓመት ቆይታ ነበረን። በቆይታችን ጥሩ እጅግ አስተማሪ የሆኑ ነገሮችን ተምረናል። አሁን ለዚህ ስኬት ስለበቃን ያው ከዩኒቨርሲቲው ማህበረሰብ ጀምሮ የወላጆቼ፣ የቤተሰቦቼ፣ ኢንጀነራል የአካባቢው ማህበረሰብ ያሳደገኝ አስተማሪዎቼ በሙሉ ድርሻ አላቸው። ስለዚህ ሁሉንም አመሰግናለሁ። ከፍተኛ ደስታ ነው የተሰማን። በጣም ነው እግዚአብሔርን እናመሰግናለን። መምህራኖቿ እናመሰግናለን። በጣም ደስታ ነው የተሰማን። በጣም ደስ ብሎኛል። እንደ እናት እግዚአብሔር ልፋቷን ቆጥሮ ለሜዳ ላይ ደግሞ በመብቃቷ። እንግዲህ ተመልካቾቻችን የደብረ ታቦር ዩኒቨርሲቲ የ2014 ዓ.ም የምረቃ ስነ ስርዓትን ያቀረብንበት ዝግጅት በዚሁ ተጠናቋል። በሌላ መሰናዶ እስከምንገናኝ መልካም